እዚህ ቪዲዮ ላይ የምናየው ስለ አፕሊኬሽንስ ኦፍ አትሞስፌሪክ ፕሬር ወይም ደግሞ የከባቢ አየር ግፊት ጥቅሞች ምንድን ናቸው የሚሉትን እናያለን ማለት ነው ስለዚህ የከባቢ አየር ግፊት ምን ምን አይነት አድቫንቴጆች እንዳሉት በደንብ አድርገን የምንመለከት ይሆናል ከነዚህም ውስጥ የመጀመሪያው ሳይፈን ወይም ደግሞ አሸንዳ እያልን የምንጠራው ፓርቲ ይሆናል ስለዚህ ሳይፈን ወይም አሸንዳ እያልን የምንጠራው ነገር ልክ እንደዚህ እንደ ጎማ ነገር የሆነና ወይም ማንኛውም እንደዚህ አይነት ውሃ ማስተላለፍ የሚችል ጎማ ሊሆን ይችላል ቤታችሁ ውስጥ ከቧንቧ ገጥማቸው የምትጠቀሙበት ጎማ ማለት ነው በዚህ ይህንን ጎማ በመጠቀም ከከፍተኛ ቦታ ላይ ያለን ውሃ ወይም ደግሞ ፈሳሽ ወደ ዝቅተኛ ቦታ ለመውሰድ የምንጠቀምበት ሁኔታ ነው ማለት ነው እዚህ ጋር እንደሚለንም ሰፈን እዝ አድቫይስ ትራንስፈርስ ሊኩድ ፍሮም ሃር ሌቨል ቱ ሎር ሌቭል ይለናል ያ ማለት ምንድን ነው አንድን ፈሳሽ ከከፍተኛ ቦታ ወደ ዝቅተኛ ቦታ ለማሰላለፍ የምንጠቀምበት ሲሆን ይለናል without uh, disturbing the whole liquid or displace the ይለናል ያ ማለት ምንድነው እዛ ውስጥ ያለውን ፈሳሽ ሳናወዛውዝ ወይም ደግሞ ዲስተርብ ሳናደርገውና እንዲሁም ከዚህም በተጨማሪ ደግሞ ያንን ፈሳሽ የያዘውን እቃ በአጠቃላይ ተሸከመን መውሰድ ሳይጠበቅብን እቃው ያለበት ቦታ ላይ ሆነን ወደ ሌላ እቃ የምንቀዳበት መንገድ ነው ነው የሚለው ማለት ነው ስለዚህ ከከፍተኛ ቦታ ወደ ዝቅተኛ ቦታ የምንቀዳበት መሳሪያ ወይም ዲቫይስ መሆኑን እዚህ ጋር ማለት ነው ስለዚህ ይህ እንዴት ይሰራል የሚለውን እዚህ ጋር ማየት እንችላለን ይህንን እንደምታዩት ይሄንን ጎማውን ወይም የሚቱቦ እንደዚህ ቀጥ ካደረጋችሁ በኋላ ላይ ያለበት ፓርት ላይ ታስገቡታላችሁ ማለት ነው አሁንኛ የምንፈልገው ምንድን ነው ይሄ እንደምታዩት ከፍተኛ ቦታ ላይ ያለ ነው ወይም ደግሞ ወንበር ላይ ያስቀመጠ ነው ወይም ደግሞ በትልቅ የተቀመጠ በርሚል ሊሆን ይችላል ከዛ በርሚል ወይም ከዛ ውሃ መያዣ ወይም ፈሳሽ መያዣ በቀጥ ወደ ታች መሬት ላይ ወደ አለ ያ ማለት ምንድነው በከፍታቸውን ካያችሁት ይሄኛው ዝቅ ብሎ መቀመጥ አለበት ምክንያቱም እንደዚህ አይነት ሲፈን የምንጠራው ነገር ከከፍተኛ ቦታ ወደ ዝቅተኛ ቦታ ፍሉድ ለማንቀሳቀስ ስለሆነ የሚያገለግለን ይሄ ዝቅ ብሎ መቀመጥ አለበት ማለት ነው ከታች ከዛ በኋላ ምንድነው እናረጋው ይሄንን ጎመውን የተወሰነ ወደ ውስጥ እንስበዋለን ማለት ነው ሳክ እናረጋው አለ ወይንም እንመጣው ማለት ነው ይወሰን ስትመጡት ውሃው በዚህ በቱቦ ውስጥ መተላለፍ ይጀምራል ማለት ነው አሁን ይሄንን በዛ በምታደርጉበት ሰዓት አትሊስት የተወሰነ ከፍታውን አልፎ ይህንን ወደ መሬት መድረስ ከጀመረ በኋላ ልትለቁ ትችላላችሁ አሁን እሱን እናደርግ ጀመረ ልክ ነ ሳባችሁት ከዛ እናንተ ከለቀቃችሁት በኋላ ውሃው ምን ማድረግ ይጀምራል ማለት ነው መፍሰስ ይጀምራል እዚጋ እንደምታዩት ነው ከዛ በኋላ የምንፈልገውን ያክል ውሃ ካገኘን በኋላ ይህንን ቱቦውን ወይም ሆዝ እያልን የምንጠራውን ወይም ሴፈን የምንጠራውን መሳሪያ ልናስወግደው እንችላለን ይህንን ቱቦውን ማለት ነው ካልሆነ ግን ዝም ካላችሁት ምን ሆና ማለት ነው ላይ ያለው እቃ ውስጥ የነበረ ውሃ ሙሉ በሙሉ እስከሚያልቅ ድረስ እስከዚህ ድረስ ሊደርስ ይችላል ማለት ነው ይህንን ምናንተም ቤታችሁ ጋር መሞከር ትችላላችሁ ምናልባትም ከበርሚል ያለን ውሃ ውረታሽ መቅዳት ብትፈልቁት ትልቅ በርሚል ካለ እዛ ላይ እንደዚህ ጎማውን እንትን ካስገባችሁ በኋል ሆዙን ካስገባችሁ በኋል የተወሰነ ተስቡትና ይህንን መሬት ላይ ካስቀመጣችሁት ስለዚህ ውሃ በቀላሉ መቅዳት ትችላላችሁ ማለት ነው ቤታችን መሞከር የምትችሉት አይነት ነገር ነው የሚሆነው ማለት ነው ስለዚህ ሳይፈን እያልን የምንጠራው ዲቫይስ ወይም መሳሪያ አንዱ በአካባቢ የአየር ግፊት አማካኝነት ሊሰራ የሚችል ነገር መሆኑን በደንብ አይተና ማለት ነው ይሄ ትልቁ ፕሪንስፕል የሚሰራበት መካኒዝም ምንድን ነው እናንተ ልክ በምትስቡበት ጊዜ ምን እያደረጋችሁት ነው ማለት ነው አየሩን ከውስጥ ከዚህ ከቱቦ ውስጥ የነበረውን አየር እያስወጣችሁት ነው እዛ ውስጥ ያለው አየር ወጣ ማለት ደግሞ እዛኛው ፈሳሽ ላይ አፕላይ የተደረገው ፕሬር በቀጥታ ባዶ ወደሆነው ክፍል እየመጣ ይሄዳል ማለት ነው ስለዚህ ውሃው ባዶ ወደ ክፍል ይመጣል ወይም ደግሞ አየር በሌለበት ቦታ ላይ ይመጣና ከዛ በኋላ እሱም ለቃቸ ወደ መሬት በምታደርጉበት ሰዓት በዛው ተከትሎ ምን ውስጥ ይገባ ማለት ነው እዚህ ሁለተኛው እቃ ውስጥ መግባት ይችላል ማለት ነው ሌላኛው የአትሞስፌሪክ ፕሬር ጥቅም ደግሞ ሊፍት ፓምፕ ወይም ደግሞ የውሃ ማውጫ ፓምፕ የምንጠራውን ነገር ለመስራት ነው የሚሆኑ ማለት ነው ምናልባትም ይህንን ጥቅም ወይም ደግሞ ይሄ ውሃ ማውጫ ፓምፕ እንዴት ይሰራል የሚለውን እዚሁም ቪዲዮ አይታችሁት ሊሆን ይችላል የተወሰነ እዚሁ አካባቢ ትፈልጉም ማለት ነው ስለዚህ እዚህ ሊፍት ፓምፕ ወይም ደግሞ የውሃ ማውጫ ፓምፕ እንዴት ይሰራል የሚለውን ነገር ስናይ ምንድነ የሚሆነው ማለት ነው ይሄ ምናልባትም ብዙ ወደ ገጠር አካባቢ ሄዳችሁ የምታቁ ከሆነ ከሆነ በፊልምም በቴሌቪዥንም ላይ ሰዎች ልክ እዚህ ከያዙ በኋላ ወደ ወደ ታች በማድረግ ሲያወዛውዙት ውሃውን ከታች ከመሬት ከከርሰ ምድር ውስጥ አውጥቶ ወደ ውጭ አውጠዋል ማለት ነው ውሃውን ያሚሆንበት ምክንያት እንዴት ነው ልክ እዚጋ እንደምታዩት ነው እናንተ ይህን ወደታች በምትገፉበት ሰዓት ውሃውን ወደ ላይ ሳክ ያደረገዋ ማለት ነው እዚች ጋያለችው መሳሪያ ይህንን ውሃውን ሳክ ለማድረግ የምንጠቀምበት መሳሪያ ነች ስለዚህ ወደ ላይ ሳብ ያደርገዋል ውሃውን ከዛ ሳብ እያደረገ የምትፈልጉት ጀሪካን ማስገባት ይችላል ማለት ነው ስለዚህ ሜካኒዝሙ ይሄንን ይመስላል ውሃው በዚህ መልኩ ወደ ላይ መውጣት ይችላል ይሄ የተለያዩ ክፍሎች አሉት ይህ እንዴት ሊሰራ ይችላል የሚለውን ምናልባትም ለወደፊቱ በተለያየ ቪዲዮ ላይ ልታገኙ ትችላላችሁ ግን በዋናነት እዚጋ ታሳቢ ማድረግ ያለባቸው ነገር ልክ ይህንን በምንጠቀምበት ሰዓት ሳክስ እናደርግ ወይም ደግሞ ቫኪዩም እንለዋለን ወይም ደግሞ ኔጌቲቭ ፕሬር እያለም ልንጠራው እንችላለን ምክንያቱም ወደ ውስጥ ነው የምትስቡት አሁን ለምሳሌ እናንተ ትንፋሽ ወደ ውስጥ ስታስወጡ ፖዘቲቭ ፕሬር ነው የሚወጣው ግፊት አለው ወደ ውጭ ነው ግፊት የሚሆነው ስትስቡት ማለት ነው የሚሆነው ወደ ውስጥ የሚመጣ ወይም ደግሞ ወደ ራሳችሁ ውስጥ የሚገባ ፕሬር ይሆናል ማለት ነው ስለዚህ ይቺ መሳሪያ እንደምታደርገ ማለት ነው ወደ ውስጥ ነው የምትስበው ለምሳሌ እናንተ ውሃ ስትጠጡ እንደምትስቡት ወይም በስትሮ ስትስቡ እንደምትጠጡት እችኛዋ መሳሪያም እዚጋ ያለችዋ ነገር እንደምታያት እሷም ሳብ እያደረገች ወደ ውስጥ አስገባዋለች ላይ ታደርገዋለች ማለት ነው ከዛ በኋላ ይሄ ውሃ ከመሬት ከስር የነበረው ወደ ውጭ መውጣት ይችላል ማለት ነው ስለዚህ ለሊፍት ፓምፕ ወይም ደግሞ ለውሃ ማውጫ ፓምፕም እንጠቀምበታለን ማለት ነው ይሄም ጥቅሙ ምንድነው የከባቢ አየር ግፊት ላይ ተንተርሶ የሚሰራ ወይም ደግሞ ከባቢ አየር አካባቢው ላይ ያለው ከፍተኛ የሆነ የኤር ፕሬር ነው ይህን ንሰራ የሚያደርገን የሚለውን በዋናነት ነው ማለት ነው ሌላኛው የአትሞስፌሪክ ፕሬር ደግሞ ለሲሪንጅ ነው ወይም ደግሞ ከዚህ በፊትም እንደምታውቁት መርፌ እያልን የምንጠራው ክፍል ማለት ነው እንግዲህ ይህ መርፌ የተለያየ ክትባትን ለመውሰድ ወይም ደግሞ የተለያየ መድኃኒትን ወደ ሰውነታችን ውስጥ ከደማችን በቃ እንዲገናኝ ለማድረግ ከምንጠቀምበት የህክምና ቁሳቁሱ ውስጥ የሚመደብ ነገር ነው አብዛኞቻችሁ ታውቁታላችሁ ብዬ ያስባለሁኝ ስለዚህ ጫፉ ላይ እንደምታውቁት በጣም ሹልና በቀላሉ ሰውነታችንን በስቶ መግባት የሚችል መሳሪያ መሆኖን በደምታ ያላችሁ ከዚህ ውስጥ ግን በደንብ ማየት የፈለግነው ነገር ምንድን ነው ልክ እዚጋ እንደምታዩት ለምሳሌ የመድኃኒት የያዙ ጠርሙሶች ወይም ብልቃጥ እያል ምንጠራቸው በተለምዶ እነሱ ይኖራሉ ን ከነዚህ ጠርሙስ ውስጥ መድኃኒቱ እንዴት አርገን ነው ወደ ወደ ሲሪንጅ ወይም ደግሞ ወደ መርፌ መውጊያው ክፍል የምንወስደው የሚለውን ነገር በደንብ እናያለን ማለት ነው ለምሳሌ አሁን ይህንን እንደ ጠርሙሱ አድርጋችሁ ብታስቡትና ጠርሙሱ ውስጥ ያለው ፈሳሽ ይሄ ቢሆን ልክ ጋ የእጅ መያዣው ጋይዛችሁ ይህን ልክ ወደ ላይ ሳብ ስታደረጉት ምን ሆና ማለት ነው ፈሳሹ ሙሉ በሙሉ ወደ ውስጥ ይገባል ማለት ነው ስለዚህ መልሳችሁ ብትጫኑት ወደ ታች ተመልሶ ይወጣል ወደ ላይ ስትቡት ደግሞ ወደ ላይ ተመልሶ ይወጣል ማለት ነው ስለዚህ እስከምትፈልጉት ሌቭል ድረስ ወደ ላይ ሳብ አድርጋችሁ በማውጣት እዚ ያለውን ፈሳሽ ወይም ደግሞ ጠርሙስ ውስጥ ያለውን መድኃኒት ወደ መርፌ የመወጊያው ክፍል ይሄዳ ማለት ነው ልክ ወደዛ ከሄደ በኋላ ከዚ የሰውየው ክንድ ጋ ካስጠጋችሁ በኋላ ልክ ጫን ስትሉት ወደ ታች በምትጫኑ ጊዜ ምንሆናል ማለት ነው ተመልሶ ያፈሳሽ ወይም ደግሞ ያ ከሰውየው ደምጋ በቀጥታ ይገናኛል ማለት ነው ስለዚህ ሲሪንጅም የሚሰራው በከባቢ አየር ግፊት አማካኝነት ነው ስለዚህ ይሄኛውንም ወደ ላይ ኖረታቸው የሚለው ይሄ የመርፌ መውዲያው ክፍል ወደ ላይ በምትስቡበት ጊዜ ምን ማለት ነው ወደ ውስጥ ይስበዋል ማለት ነው ኤሩን ስለዚህ ወደ ውስጥ በሚስብበት ሰዓት ኔጌቲቭ ፕሬር ይፈጥራል ያ ማለት ፈሳሹ በቀላል ወደ ውስጥ መግባት የሚችልበትን አጋጣሚ ስለሚያገኝ ወደ መርፌ መውዲያው ክፍል ወይም ወደ ስሪንጅ ውስጥ ይገባል ማለት ነው ስለዚህ ከባቢ የአየር የማትፋሶሪ ፕሬር ከሚሰጠን አንዱ ጥቅም ለሲሪንጅ ወይም ደግሞ ለዚህ እንደምታዩት ለመርፌ መውጊያ የሚሆን ነገር መሆኑን በዛ አንድረሳ አንድ ማድረግ ይኖርባቸዋል ማለት ነው ሌላኛው እና ደግሞ ብዙ ጊዜ ጥቅም ላይ ሲውል የሚታየው ረበር ሰከር እንለዋለ ያ ማለት ምንድ ነው መጣጭ ጎማ ማለት ትችላላችሁ ረበር እንደምታውቀው ጎማ ማለት ነው ሰከር ማለት ደግሞ የሚስብ የሚመጥ ማለት ነው ስለዚህ ምንድነው ማለት ነው ይሄ ጎማ የሆነ ነገር ሳብ አድርጎ ወይም ደግሞ መጦ የሚይዝ አይነት ቴንደንሲ ያለው የጎማ ክፍል ነው የሚሆነው ይህንን በደንብ ማየት ትችላላችሁ ምናልባትም የተለያየ ቦታም ላይ አጋጥሟችሁ ሊሆን ይችላል ለምሳሌ ዚች አይነት ነገር ትሆን ና ይሄ አሁን ለምሳሌ አንዱ የረበር ጎማ ሰከር መጣጭ ብለን ከምንወስዳቸው ነገሮች ውስጥ አንዱ ነው ስለዚህ ይህንን ትንሽ ገፋ አድርጋችሁ በምትይዙበት ሰዓት ምን ያደርጋል ማለት ነው ልክ የሆነ ማቴሪያል ለማንሳት ትጠቀሙበት ልክ እዚህ ጋር እንደምታዩት ሰውየው ይህንን ነገር ወደ ላይ ማንሳት ይቻላል ማለት ነው በዚህ ሌላኛው ደግሞ ይሄ እንዴት ይሰራል የሚለው ነገር እዚህ ጋር ማየት ብትችሉ ይህንን ጎማ ኖርታች ፕረስ አድርጋችሁ በምትይዙበት ሰዓት ልክ ይዩት እዚህ ጋር ይሄ ፕረስ አደረግ ነው ልክ ፕረስ ስታደርጉት ጎማ ውስጥ የነበረው አየር ሙሉ በሙሉ ይወጣል ስለዚህ አየሩ ሙሉ በሙሉ ወጣ ማለት ውስጡ ቫኩም ይሆናል ስለዚህ ያ ውስጡ ቫኪዩም ከሆነ ወደ ውስጥ ምን ያደርጋ ማለት ነው ፕሬሽር ይስባል ማለት ወይም ደግሞ ውስጡ አየር የለው ማለት ወደ ውስጡ ፕሬሽር ይስባል ማለት ነው ስለዚህ እናንተ ወደ ውስጣችሁ እንደምትስቡት ሁሉ ልክ ያም ማቴሪያል ወይም ይሄ ጎማ ወደ ውስጥ ሳብ ያደርጋችኋል ማለት ነው ምናልባትም የውሃ መያዣ ኮዳ አይታችሁ የታችሁ ከሆነ ጭምቅ አድርጋችሁ ከለቀቃችሁ በኋላ ምናልባትም ከዚ ጉንጫችሁ ላይ በደንብ አስጠጉት እና ከፍታችሁ ጎማውን ከዚ ልቀቁት ስትለቁት ምን ያደርጋ ማለት ነው ያ ጎማው እናንተ ጉንጭ ጋር ተንጠልጥሎ ይቀራል ያየሚሆንበት ምክንያት ምንድነው ልክ ፕረስ አድርጋችሁ ስትለቁት አየሩ ወጥቷል የተወሰነ አየር ስለወጣ ከዛ በኋላ መልሳችሁ ከጉንጫችሁ ጋር ጣብቃችሁ ልክ ስትለቁት የሚናደርጋችኋል ማለት ነው እሱ ወደ ውስጥ ይስባችኋል ማለት ነው ወደ ጎማ ውስጥ ይስባችኋል ስለዚህ በዛ ምክንያት እናንተ ጋር ምን ይሆናል ማለት ነው ስቲክ አድርጎ ይቆያል ማለት ነው ልክ ይሄኛውን ፕሮሰስ እንደዛው ነው የሚሰራው ልክ ይሄንን ገፋ አድርጎ እንዳያችሁት ከቴብሉን ሲያነሳ ወይም ያለውን ነገር በሚያነሳበት ጊዜ ገፋ አድርጎ ሲይዝ አየሩ ይወጣል ከዛ በኋላ ሳክ አድርጎ ይዘዋል ወይም ደግሞ በደንብ ምጥጥ አድርጎ ይዘዋል ማለት ነው ከዛ በኋላ እንደዚህ አድርጎ ሊያነሳው ይችላል ሶ በዚህን አይነት ፕሪንስፕል ሊሰራ ይችላል ሌላኛው ደግሞ እዚህ ጋር ብዙ ጊዜ የምታውቁ ከሆነ መኪና ላይ ማኪና መኪና ጋቢና ላይ ሹፌሮች የሚቀመጡበት አካባቢ ማለት ነው እዛ ጋር ከፊት ለፊት መስታወት ጋር ለስልክ ማስቀመጫነት የሚጠቀሙበት እንደዚህ መስታወት ላይ ተለጥፋ ተያት ነገር አለች ይችን በረበር ሳከራ አማካኝነት የምትመጣ ነገር ስለዚህ ቺ ነገር ምንም ያረጋት ፕረስ ፍራስ ጫነ ሲሏት ልክ በአሁኑ ሜካኒዝም አማካይነት ሄዶ ጥብቅ ብሎ ከመስተዋቱ ጋር ይይዛ ማለት ነው ከዛ በኋላ የፈለጋችሁት ነገር ልታንጠለጥሉበት ትችላላችሁ ማለት ነው ስለዚህ ዋናው ሜካኒዝም ምንድን ነው ልክ እዚህ ጋር ማየት ትችላላችሁ ልክ ግፍት ስታደርጉት ይሄ ፓርት ነገሮቹን ከምትፈልጉት ነገር ጋር እስቲክ አድርጉ እንዲይዝላችሁ በማድረግ የሚሰጣችሁ ጥቅም ነው ማለት ነው ስለዚህ አንደኛው የከባቢ አየር ጥቅም ይሄ ረበር ሳከር ወይም ደግሞ መጣጭ ጎማ እያልን የምንጠቀመው ፕሪንስፕል አፕላይ የሚያደርግ ነው ማለት ነው የተለያየ ቦታ ላይ በማየትም አፕላይ በማድረግ ራሳችሁ ላይ ያለውን ነገር መረዳት ትችላላችሁ ሌላኛው ደግሞ የከባቢ አየር ጥቅም ድሪንኪንግ ስትሮው ነው ወይም ደግሞ የስትሮው መጠጫ ብዙ ጊዜ አይታችሁ የምታውቅ ከሆነ የተለያየ ጁስ ለምሳሌ ስትጠጡ ስትሮ የምንላት ወይም ደግሞ ይች መሳቢያ የምንላት ጎማ አብራን ተሰጠናለች ከዛ በኋላ ፈሳሽ ውስጥ እችን ካስገባናት በኋላ ይህንን ወደ በመሳብ ወይም በመምጠጥ እንድንጠጣበት ይጠቅመና ማለት ነው ስለዚህ መምጠጫ ልንለው እንችላለን ማለት ነው የተለያየ ቦታ ላይ የማይታችት ሊሆን ይችላሉ እዚ ጋ እንደምታቸው ህጻናቶቹ የሚፈልጉት ቦክስ ውስጥ ወይም ቃ ውስጥ ካስገቡ በኋላ እንደምታቸው ነው ወደ ራሳቸው እየሳቡ እየመጠጡ ምን ማድረግ ይችላል ማለት ነው ይችላሉ ማለት ነው ስለዚህም የከባቢ አየር ግፊት ጥቅም ነው የሚሆነው ስለዚህ እናንተ በምትስቡበት ጊዜ ኔጌቲቭ ፕሬር እየሰጣችሁት ነው ወደ ውስጥ ማለት ነው ስለዚህ በዛ ጊዜ ከባቢ አየሩ ውስጥ ለውስጥ ላይ ያለውን ፈሳሽ ገፍቶ ወደ እናንተ ውስጥ ያስገባዋል ማለት ነው ይህንንም በአኒሜሽን ብታያት እዚች ጋር ልጅቷ እንደምታያት ነው አሁን ጋር ማለት ነው ልክ እሷ በምትመጥበት ጊዜ ጁሱ ያልቃል ስለዚህ ጁሱን ቀጥታ ራሷ ወደ ውስጥ ነው ማለት ነው በዚህ ሁኔታ ከታች የነበረውን ወደ ላይ መሳብ ማለት ነው ስለዚህ ከታች የነበረውን ፈሳሽ ወደ ላይ ለመውሰድ አሁን ከላይ ቢሆን ዝም ብላችሁ ልትጠጡ ትችላላችሁ ነገር ግን ፈሳሹን ከታች አስቀምጦ ወደ ላይ ለማውጣት ግን የግድ ሳክ ማድረግ ወይም መምጠጥ ያስፈልጋል ማለት ነው ስለዚህ መምጠጫ ወይም ደግሞ ስትሮ ይያልን የምንጠራው ነገር አስፈላጊ ይሆናል ማለት ነው ስለዚህ ዛሬ ላይ ያየናቸው እነዚህን ነገሮች ነው ያ ማለት ድሪንኪንግ ስትሮ ለምሳሌ እንደዚህ ሊጠቀበት እንደምንችል አይተናል አካባቢ አየር ላይ ከዚህ በተጨማሪ ደግሞ ረበር ሳከር የሚለው አይተናል በጎማ እንዴት አድርገን መምጣት እንደምንችል ከዛ ሲሪንጅ አይተናል መርፌራሶ የካባቢ አየር አፕሊኬሽን እንዳለው አይተናል ከዚህ በተጨማሪ ደግሞ ሊፍት ፓምፕ ወይም ደግሞ የውሃ መውጫ ፓምፕ ከመሬት ውሃን እንዴት አድርጎ ሊያወጣ ይችላል የሚለውን ፕሪንስፕል ያየንበት ነገር አለ ከዚህ በተጨማሪ ደግሞ ሸንዳ እያልን የምንጠራው ወይም ደግሞ ሳይፈን እያልን የምንጠራው ክፍል እንዴት አድርጎ ስራዎች ሊሰራ ይችላል ወይም ደግሞ ውሃን ከከፍተኛ ቦታ ወደ ዝቅተኛ ቦታ እንዴት አድርጎ መውሰድ ይችላል የሚለውንም በደንብ አድርገን ያየንበት ሁኔታ ነው ማለት ነው ያለው ስለዚህ የአፕሊኬሽን ወፋት አትሞስፌሪክ ፕሬር ወይም ደግሞ የከባቢ አየር ግፊት ያሉትን ጥቅሞች እዚህ ቪዲዮ ላይ የተወሰኑትን አይተናል ማለት ነው ስለዚህ እናንተም በአካባቢያችሁ ያሉትን ነገሮች በደንብ አድርጋችሁ ብታስተውሏቸው ሁሉም ነገር ሳይንስ ነው ሁሉም አካባቢያቸው ላይ የሚከናወኑ ማንኛቸውንም እንቅስቃሴዎች የምታስተውሏቸው ከሆነ ሁሉም ነገሮች ውስጥ ሳይንስ አለ እዚህ ውስጥ የምትማሯቸው መጽሐፎቻቸው ላይ የምትማሯቻቸው ሳይንሶች በሙሉ ማለት በዚህ ዓለም ውስጥ ስንኖር የሚያጋጥሙን የቀን ተቀን እንቅስቃሴያችን ያሉ ነገሮች ናቸውና እነሱን በደንብ አድርጋችሁ ቪዥዋላይዝ በማድረግ በደንብ አድርጋችሁ በመመርመር ለፊዚክስ እና እንደዚሁም ለተዛማጅ የሆኑ ሳይንሶችን ያላችሁን እውቀት በደንብ አድርጋችሁ ማዳበር ትችላላችሁ ስለዚህ ለዛሬው የነበረን ቪዲዮ ይህን ይመስላል ሰላም ሁኑ።